አድማጮች ባለፈው ኤፒሶድ ያቆምኩት አእምሮን በማሳመን ነጻነት እንዳይኖረው ወይ ደግሞ ፍሪደም ኦፍ ቶት መከልከል አትችልም፣ ማሳመን የፍሪደም ኦፍ ሶት መገለጫ ነው ብያለሁ። ስለዚህ አእምሯችን እውነትን አያውቅም የሚሉ ሰዎች አእምሯቸውን እንዳያስብ ለመሸሽ የሚጠቀሙበት መንገድ ማሳመን ሳይሆን ማታለል፣ ማስፈራራት ነው። ጉልበት ሊጠቀሙ አይችሉም፣ በጉልበት አእምሯቸው ሊደርሱበት ስለማይችሉ። ስለዚህ ሊኖራቸው የሚችለው አማራጭ ማታለል እና ማስፈራራት ነው ብያለሁ። እና ትንሽ ስትሬንጅ ይመስላል። እና ከዚህ አንጻር አሁን እንዲህ አይነት ሰዎች ከአእምሯቸው ጋር ግጭት የፈጠሩ ሰዎች ከራሳቸው ሕሊና ጋር ግጭት የፈጠሩ ሰዎች ሕሊና እንዴት ነው የሚሰራው የሚለውን ጥያቄ አንስቼ በምናቤ ምን ሊመስል ይችላል የፕሮጀክት ያደረኩት ለማድረግ ሞክሬ ነው። እንግዲህ ምን አይነት ሊሆን ይችላል? እንዴት ነው የሚሰራው? ውስጣቸው ማይንዳቸው ውስጥ እንዴት ነው አክት የሚያደርጉት? እንዴት ነው ያለማሰብ ትግላቸው፣ ለማሰብ ያለመፈለግ ትግላቸው የሚገለጸው ነው የሚለውን ነው እንግዲህ ለማሳየት ወይ ደግሞ የኔን ምናባዊ እይታ ለማሳየት ሞክረው። እንግዲህ መነሻች ምንድን ነው? እነዚህ ሰዎች እንደ ተፈጥሮ ሳይሆን እንደ ምኞታቸው መኖር የሚፈልጉ ናቸው። አእምሯቸውን የማይፈልጉ ናቸው። የራሳቸው ሕይወት በራሳቸው አእምሮ የማሰብ አቅምና ውሳኔ ትክክልና ስህተት ላይ የተመሰረተ መሆኑን የማይቀበሉ፣ በአጭሩ በሕይወታቸው ለሚደርፈው መጥፎ ነገር ኃላፊነቱን ራሳቸው ለመውሰድ የማይፈልጉ ናቸው። በዚህ ምክንያት ለሁሉም ነገር ኃላፊነቱ ውጫዊ ኃይል እንደሆነ ከመቀበል ውጪ ምርጫ አይኖራቸው። እናም ይሄ ውጫዊ ኃይልን ምኞታቸውን፣ እምነታቸውን ትክክል ነው ብሎ እንዲቀበላቸው፣ ምኞታቸውን እውን እንዲሆን፣ ምኞታቸውን እንዲፈጽምላቸው ይሄንን አካል በልመናም በማስፈራራትም ወይም በኃይልም ፍላጎታቸውን በማስፈጸም አእምሯቸውን ኢሬሌቫንት የማድረግ ድራይቭ የሚመራቸው ይመስለኛል። ያው ይህን ቀደም ብዬ በመጀመሪያው መጽሐፌም ያስቀመጥኩት ነው። ይሄ ውጭ ኃይል ምንድን ነው? ብዙዎች የሚሉት ፈጣሪ ነው። እና እነዚያ ፈጣሪ የለም የሚሉትም ቢሆኑ ለእኔ ማለት ነው ፈጣሪ የለም የሚሉትም ቢሆኑ በአደባባይ ፊት ለፊት እንዲበሉ እንጂ በውስጣቸው ምክንያቱም በራሳቸው አእምሮ ያውቃል ለውጥ ያመጣል ነው ስለማይታምኑ፣ በውስጣቸው ይሄ የውጭ ኃይል የሆነ ምኞታቸውን የሚያስፈጽም አቅም ፈጣሪ በለው ሌላ በለው እንዳለ ያምናሉ። እንደዛ ነው የሚያምኑት ምርጫ ስለሌላቸው። ስለዚህ ስያሜውን እያንዳንዱ የተለያየ ስያሜ የሚሰጠውም የሆነ የውጭ ኃይል ህይወታቸውን ሁሉን ነገር ሊያደርግ የሚችል አድርገው ማመናቸው የማይቀር ነው እና አብሶሉት አይዲያ ወይ ደግሞ ዲያሌክቲካል ማቴሪያሊዝም ይበሉ፣ ዞሮ ዞሮ ለእነሱ የቢሆነኝ እምነት ወይ ደግሞ እንደዚህ ነው አለ ምኞቴ እንደዚህ ነው ብለው ላስቀመጡት ምኞታቸውን በእምነት መልክ ምኞታቸውን በሳይንሳዊ እውነት መልክ አድርገው ያስቀመጡ ይሄ ኃይል እንደ ፍላጎታቸው ያረግልናል ብለው አእምሯቸውን የሚያስከብርላቸው ወይም ኢሬሌቫንት የሚያደርግላቸው ኃይል ነው ብለው ነው የሚያምኑት። የውጭ ኃይል ከነሱ ውጭ ኃይል ያለ ምኞታቸውን የሚፈጽም ማለት ነው። እንግዲህ ከውጭ ኃይል ያለ ስል ሁላችንም ከውጭ ኃይል
ከኛ ውጭ ኃይል ባለመሆኑን እናውቃለን። ነገር ግን ይሄ ውጭ ኃይል እንዴት ነው አፕሮች የምናደርገው? ምን እንዲያደርግ ነው የምንጠብቀው ለሚለው እንግዲህ ነው አሁን ዲስከስ እያደረኩኝ ያለሁት። ምን ሊሆን ይችላል፣ በምን አቤት ስለው ለማለት ነው። እና ይሄ ድራይቭ እንዴት ሊወለድ ይችላል፣ ለዚህ ምን መሰረት አለው የሚለው ጥያቄ እንግዲህ አሁን እንዳልኩት የውጭ ኃይል ከኛ ውጭ ከቁጥራችን ውጭ ኃይል ስለመሆኑ ለማናችንም የማንክደው እውነት ነው። ማናችንም ሰዎች ብንሆን በዚህም ሆነ በዚያ ከኛ ቁጥጥር ውጭ የሆነ ኃይል ወይ ደግሞ ሰዎች የሚሉት የእሱ ፈቃድ ህግ እንዳለን እናውቃለን። ስለዚህ በዚህ ጉዳይ ላይ ልዩነት የለንም። ይሄ የህይወታችን መገለጫ የሆነው መኖሩን የምናውቀው በስሜት ህዋሳታችን እና በሚያስተምሩ በምናውቀው መሰረታዊ የእውቀት መነሻ ነው። ዘ ፈርስት የእውቀት መሰረታችን የሆነው አእምሯችን ፍሪ ዊል ያለ መሆኑና ስለ ውጭው ዓለም የምናውቃቸው የስሜት መረጃዎች የስሜት ህዋሳቶቻችን የሚሰጡን መረጃ ነው። ይህንን ዲናይ ማድረግ አንችልም። በቃ ማንነታችን የስሜት ህዋሳታችን የሚሰጠን መረጃ መቀበል ነው። ዲስቶርት ለማድረግ እንሞክራለን፣ ግን ዲናይ ማድረግ አንችልም። የሃይማኖት ሰዎች ስለ ፈጣሪ መገለጫ በዝርዝር አናውቀውም፣ ምስጢሩ ረቂቅ ነው፣ ጠሪቅ ነው፣ አይገለጥም ቢሉም ነገር ግን አንድ ዋና መገለጫውን ያስቀምጡታል። ምንድን ነው የሚሉት? ያለሱ ፈቃድ የሚሆን ነገር የለም፣ እሱ ያለው ብቻ ነው የሚሆነው ይላሉ። እሱ ከሚለው ውጪ አንድም ነገር አትሆንም ይላሉ። ይሄ ሜታፎሪካሊ ትክክል ነው። አሁን ሁላችንም ፍላጎታችን ለማሳካት ምን ማድረግ አለብን? የስኬታችን ምንጭ ምንድን ነው ብለን ለማወቅ እንፈልጋለን። ያንን ህግ ካወቅንና ካከበርን እንደሚሳካልን፣ ያንን ህግ ካላወቅን እንደማይሳካልን ስለሚሰማን ነው። እናም ህጉን አወቅንም አላወቅንም ላይፍ በህጉ መሰረት ብቻ ነው የሚሆነው። እሱ ካለው ውጭ አይሆንም የምንለው ለዚህ ነው። ስለሆነም አሁን ጥያቄው የማንም ሰው የህይወት ጥያቄ ይህ ከሰዎች አእምሮ ቁጥጥር ውጭ የሆነው እሱ ከሚለው ውጪ አንዲትም የማትሆነው ኃይል ፈቃድ ምንድን ነው? ሰዎች ከዚህ አንጻር ምን ማድረግ ይጠበቅብናል? ወይስ ማድረግ የማንችለው ምንድን ነው የሚሉት ናቸው። ስለዚህ የውጫዊ ኃይል ከቁጥጥራችን የሆነው ኃይል እኛ ሳንፈልግ ፈለግንም አንፈልግም ህጉ የሚፈጸመው ፈጣሪም አለው ምን ፈቃድ ምንድን ነው? ለእኔ ፈጣሪ ያልነው ሱፐርናቹራል ኃይል ነው። ፈቃዱ የዚህ ፈጣሪ የምንለው ፈቃድ በሚታይና በሚጨበጥ ለአእምሮ አሳማኝ በሆነ መልኩ የተገለጠ ስለመሆኑ አከራካሪ አይደለም። ከፈቃዱ አንዱና ዋናው ጥያቄ እኛ ሰዎች ነፃ ፈቃድ ኖሮ እንድንኖርና እሱ ባስቀመጠው ሕግና ስርዓት እንድንተዳደር ነው ወይስ ነፃ ፈቃድ ሳይኖረን ሁሉንም እሱ ቀድሞ በጨረሰው መልኩ እንደ መካኒካል አድርጎን የፈጠረን የሚለው ነው። አእምሮ ያለን አድርጎ የፈጠረን መሆኑ የሚያከራክር አይደለም። በአእምሯችን አሰብ መልካሙን እንድንመርጥ ከክፋት እንድንርቅ አድርጎ የፈጠረን መሆኑን ለእኔ ግልጽ ነው። ስለሆነም ነፃ ፈቃድ ያለን አድርጎ የፈጠረን መሆኑ ሰልፍ ኤቪደንት ነው። አንድ ሁለተኛው መሰረታዊ ጥያቄ እሱ ለዚህ ለፈጠረው ዓለም የዘረጋው ስርዓት ምንድን ነው የሚለው ነው። ተፈጥሮ ህይወት ያለውና ህይወት የሌላቸው ነገሮች ያሉባት ነች። ህይወት ያላቸውም ህይወት የሌላቸውም የሚመሩበት ደግሞ ህግ አለ። በፊዚክስ ህጎች ግራቪቲ፣ አክሽን ሪያክሽን፣ አክሲለሬሽን፣ ቬሎሲቲ፣ ፎርስ ወዘተ ወዘተ ህጎች ይሄ ውጫዊው ዓለም ቁሳዊው ዓለም የሚመራባቸው ህጎች ናቸው። በኬሚስትሪ
ወዘተ ህጎች እንዲሁም ህይወት ያላቸው የባዮሎጂ ህጎች አሉ። ህይወት እንዴት ነው የሚቀጥለው? ምን ምን ሲሟላ ይቀጥላል? ምን ሳይሟላ ደግሞ ሲቀር ይቋረጣል? የባዮሎጂ ህጎች አሉ። የሰው ልጅ ማይንድ እንዴት ይሰራል? የሳይኮሎጂ ህጎች አሉ። እኔ ያስቀምጥኳቸው ማለት ነው። ማሰብ ናቹራል ነው፣ አለማሰብ አንናቹራል ነው። የሃይማኖት አስተማሪዎች የፊዚክስም ሆነ የሰው የተፈጥሮ አካላዊት የሚቀጥልበት የባዮሎጂ ህግ የፈጣሪ ስራ አይደለም ብለው ይላሉ ብዬ መቼም ለመገመት ይቸግረኛል። እነዚህ እውነት ናቸው። ስለሆነም ፈጣሪ ለፈጠረው ዓለም የሚሰሩበትን ስርዓቶች በእነዚህ ጎቹ አስቀምጧል። እናም እኛ ሰዎች በተፈጥሯችን ባለን የነጻ ፈቃድ የሚያስብና የሚመረምር አእምሮ እነዚህን ህጎች እየመረመርን እያወቅን ህይወታችንን ከእነዚህ ህጎች ጋር በተጣጣመ መልኩ ለመኖር እንጥራለን። በፊዚክስ፣ በኬሚስትሪ፣ በአስትሮኖሚ፣ በባዮሎጂ፣ በፍልስፍና፣ በታይኮሎጂ፣ በሳይኮሎጂ፣ በኤቲክስ ወዘተ ብናደርገው ጥናትና ምርምር እነዚህን ህጎች ለማወቅ እንተጋለን። ስለሆነም ህጎቹን ካወቅንና ከተከተልን የሚፈልገውን እናገኛለን። በህጎቹ እውቀት ከተሳሳትን የምንፈልገውን አናገኝም። እሱ ከፈቀደ ውጪ አንድም አትሆንም ማለት ይሄ ነው። እኛ የሚጠበቅብን እነዚህን ህጎቹን አውቀን በህጉ መሰረት መስራት ነው። ከህግ ውጭ ብንሰራ ውጤት አናመጣም። ብርጭቆ ከእጅ ላይ ሲያመልጥ ይሰበራል፣ የፈለግከውን ብትመኝም። ስለሆነም ፈጣሪ የምንለው ፈቃዱን በተፈጥሮ ህግ ጽፎታል። አንዲት ጋት ከዚህ በመውጣት አይሳካልህም ብሎ ጽፎታል። የግራቪቲ ህግን ጽፎታል። የባዮሎጂ ህግን ጽፎታል። እናም የፈጣሪን ፈቃድ ማወቅ ማለት ይህንን ተፈጥሮ መመርመር ነው፣ እንዴት እንደሚሰራ መመርመር ነው። ለዚህም ፈጣሪ አእምሮ ሰርቶልናል። ስለሆነም አእምሮ እውነት መርምሮ ያውቃል። መኖራችንም ህይወታችንም ከጊዜ ወደ ጊዜ በሳይንስና ቴክኖሎጂ ማለትም በሚያስተባብረው አእምሮ ውጤት አማካኝነት መሻሻሉና መራቀቁ የዚህ ማረጋገጫ ነው። አንዲስፒዩተብል ነው የተፈጥሮ ህግ የፈጣሪ ፈቃድ የሚለው። አሁን እንግዲህ በእኔ አተያየት ይሄ ነው እውነታው፣ ይሄ ነው የፈጣሪ ፈቃድ፣ ይሄ ነው አእምሯችንን ሰርቶልናል። አሁን እንግዲህ እነዚህ አእምሯችን እውነትን አያውቅም፣ ሊያውቅ አይችልም፣ ምንም ሰርቶ የሚለውጠው ነገር የለም ያሉትን ልመለስና እስቲ የሚታየኝን ነገር ለማስቀመጥ ልሞክር በምናቤ። በመጀመሪያ እነዚህ አእምሯችን ሊያውቅ አይችልም እውነትን የሚሉት ከራሳቸው በማለት ከራሳቸው ጋር ለመጣላት የወሰኑ በዚህ ብቻ አያቆሙም እኮ። ወደዱም ጠሉም እነሱ እናምነዋለን የሚሉት ፈጣሪ የፈጠረውን ይሄንን ዓለምና የዚህ ዓለም የሚገዛበት ህግ የማይለወጥ መሆኑንም አይቀበሉትም። ምክንያቱም ከአእምሯቸውን እውቀት የማይቀበሉ ከሆነ አእምሯቸው የስሜት ህዋሳቱን ተከትሎ የሚደርስባቸውን ድብዳቤዎች አይቀበሉ። ስለዚህ ኢምፕሊሲትሊ ፊት ለፊት ባይናገሩ ራሱ ፈጥንም አለ የሚመራበትን የፊዚክስ የባዮሎጂ ወዘተ ህጎችን አይቀበሉ ማለት ነው። እንዲቀይር ይፈልጋሉ ማለት ነው። የሚያስበውን አእምሮ አንቀበልም ማለት ነሰሰሊ በስሜት ህዋሳታችንና በሚያስበው አእምሮ የምናውቀውን ዓለም አንቀበልም ወደሚል ኮንሽስ ይሁን አንኮንሽስ ድምዳሜ መድረሱ አይቀርም። ምኞታቸው እንደዛ ነው። ውስጣዊ ምኞታቸው ድራይቭ የሚያደርጋቸው እንደዛ ነው። እናም የአንተ ፈጣሪ ትክክለኛው ፈቃድና ህግ ይሄ አሁን አእምሯችን የሚነግረን የስሜት ህዋሳታችን የሚነግረን አይደለም፣ አንፈልገውም የሚሉ ይመስለኛል። የአንተ ፈቃድ የፈጣሪ ፈቃድ ከዚህ ተቃራኒ ነው ብለው የአንተ ፈቃድ ብለው ምኞታቸውን የእምነት ሀሳቦች ብለው በተለያዩ ሃይማኖታዊ መጽሐፍቶች፣ ባህሎች፣ ልማዶች ውስጥ ገልጸው እናገኛቸዋለን። በምርምር ሳይሆን በእምነት የምንቀበላቸው ብለው እኔ ፈጣሪ ፈቃድ በምርምር የሚደረስበት ነው አልኩት አይደለም። እነሱ ግን በምርምር አይደለም፣ በቃ ይሄን በእምነት ነው የምንቀበለው፣ አእምሯችን መርምሮ የተለየ ነው ቢለንም እሱን መቀበል ትተን ይህን ካልተቀበልን ብለው ምኞታቸውን በእምነት ስም አስቀምጠውታል። ያው ቀደም ብዬ አስቀምጥኳቸው የሁሉም የፈላስፎችም የእምነት ሰዎችም በእምነት ልንቀበላቸው የሚገቡ ብሎ ያስቀምጧቸው ሀሳቦች ሁሉ ሳይመረመሩ እውነት ናቸው፣ እነዚህ ትክክል ናቸው፣ አእምሮ መርምሮ እነዚህ ሊቀይር አይችልም
ብሎ ያስቀምጧቸው በእምነት ብቻ አይናችንን ጨፍነን ልንቀበላቸው የሚገቡ ናቸው ብሎ አስቀምጧቸዋል። ስለዚህ ቤዚካሊ ይሄን ዓለም የፈጠርከው ያንተ ፈቃድ፣ ይሄ አሁን በአእምሯችን መርምረን የምንደርስበት አይደለም፣ እኛ በእምነት የምንቀበለው ብለው ያስቀመጡት እነዚህ ናቸው ብለው ነው የሚያስቀምጡት። እናም እንዲሆን የሚፈልጉትን ምኞታቸውን እንደ ፈጣሪ ፈቃድ አስቀምጠው ፈጣሪ ምንድን ነው? አዎ የእኔ ፈቃድ ይሄ ነው በለን፣ ነፍስ አትጠፋም ዘላለማዊ ነች በለን፣ ከሞት በኋላ ህይወት አለ በለን፣ ኮሚኒዝም የማይቀር መሆኑን አሳየን፣ ይሄ አንተ ፈቃድ ነው ያልነውን ነገር ግን ምኞታችንን ትክክል መሆኑን በተጨባጭ በሚታይና በሚሰማ ነገር አሳየን በማለት ነው ፈቃዳቸውን እንዲፈጽምላቸው የሚለምኑት። ይሄ ይመስለኛል ውስጣቸው ያለው ስሜት። ይሄ በስሜት ህዋሳታቸው አማካኝነት የሚያውቁትን አእምሯቸው መረጃውን በመተንተንና በማደራጀት እንዲህ ነው ብሎ ሊነግራቸው የሚፈልገውን የተፈጥሮ ግን በተመለከተ አእምሯቸው እንዳያስብ በመከልከልና በማስቆም እኛ በምኞታችን የምንፈልገውን የእኔ ፈቃድ ነው ብለህ አሳየን ብለው ፈጣሪን የሚጠይቁት ይመስለኛል። ፈጣሪ በተፈጥሮ ላይ የጻፉ የፊዚክስ የኬሚስትሪ ወዘተ ህግ እንዲቀየር፣ ራሱ የጻፈውን ህግ ራሱ እንዲቀይር፣ የዘረጋውን ስርዓት ራሱ እንዲጥስ ነው የሚጠይቁት። እንደ ምኞታቸው ውሃ ወደ ላይ እንዲፈስ፣ ብረቱ ወርቅ እንዲሆን ነው የሚፈልጉት። ይሄንን የስሜት ህዋሳ ስሜታችን ህዋሳት አል ብሎ የሚያሳየንን ተፈጥሮ ፈጣሪ የፈጠረው ከሆነ እሱ የፈጠረው እንደፈለገው ሊቀይረው ስለሚችል እኛ ደግሞ ይህንን ዓለም ስለማንፈልገው የፈጠረው ለእኛ ብሎ ስለሆነ እኛ እንፈልገው ብለህ ስጠይቅ ለምን አይቀይርልንም ነው ውስጣቸው እንደዚህ እንደ ምኞታችን ድሮ ለምን አያደርገንም? እኛ ይህንን በህግ የሚመራ ተፈጥሮ አንፈልገውም። ጥረትን የሚጠይቀንን ሎጂካሊ ማሰብ የሚጠይቀንን አእምሯችንን አንፈልገውም። እንደ ምኞታችን የሚሆን ተፈጥሮ ነው የምንፈልገው ማለታቸው። ስለሆነም ፈጣሪ እንደ ምኞታችን ያኑረን፣ እንደ ምኞታችን ያኑረን እና ምኞታቸውን የፈጣሪ ፈቃድ ነው ማለት በእምነት የምንቀበለው እንጂ በአእምሮ የሚመረመር አይደለም ማለት ፈጣሪ የሚሉትን የእነሱ ምኞት መፈጸሚያ አገልጋይ ማድረግ ነው። ማሰብ አንፈልግም ሲሉ አእምሯችንን አንፈልገውም፣ አእምሯችንን ለመለመን ብቻና አንተ የምንለመነውን ብቻ እውን አድርግልን ማለታቸው ነው። ዶን ስኮት የሚባል የመካከለኛው ዘመን ስኮላስቲክ ፈላስፋ ይህን በሚደግፍ መልኩ እነ ቶማስ አኩዊነስ ቶሚስቶች በመተቸት ጽፏል። እነ ቶማስ አኩዊነስ ፈጣሪ ፍጹም ነው፣ የሚፈጥረውን ፍጹም ማንነቱን የሚገልጽ ነው፣ ስለሆነም ከፈጠረው ዓለም ያነሰ ሊፈጥር አይችልም፣ ስለሆነም ይህ በስሜት ህዋሳታችን የምናውቀው ዩኒቨርስ የግድ ነሰሰሊ ሊሆን የሚገባው ነው፣ የፈጠራት ዓለም ፍጹም ነች፣ አትቀየርም ብለው ነው የሚከራከሩት። ዶን ስኮት ቶሚስቶች ትክክል አይደሉም፣ ፈጣሪ የፈጠረው እንደፈለገው ይለዋውጠዋል የሚለውን ለማሳመን ያቀረበውን ክርክር ስንመለከት እነሱ የካዱት የሚያስበው አእምሮ ከፍተኛ የመተንተን አቅምን ማሳያ ነው። ቀደም ብዬ ደጋግሜ እንደምለው እነዚህ አእምሮ እውነትን አያውቅም ወይም በህይወት ላይ ለውጥ ማምጣት አቅም የለውም የሚሉ ፈላስፎች ይሄ ከሆነ ይሄ ይሆናል፣ ይሄ ስለሆነ ይሄ ይሆናል የሚል ምክንያት መስጠት ሀሳብ መስርተው ለማሳመን የሞከሩት በሚያስቡ አእምሯቸው አማካኝነት ነው። ከራሳቸው ጋር የሚቃርቱና በቅራኔ የሚዋጁት ቁትም ለዚህ ነው። ለማንኛውም የዶን ስኮትን ክርክር መስማት እንቀጥል። ዶን ስኮት ምን ይላል? ዊ ካንኖት ሆልድ ዊዝ ዘ ቶሚስትስ ዳት ዘ ወርልድ ኢዝ ዘ ነሰሰሪ ፕሮዳክት ኦፍ ሂዝ ኤሰንስ ሂዝ ኢንቴሊጀንስ ኦር ሂዝ ዊል። ቶሚስቶች ዓለም የፈጣሪው የማይቀረው ነሰሰሪ መገለጫ ነው በሚለው አንስማማም ነው። ጆን ስኮት ምን ይላል? ጎድ ክሬትድ ዘ ወርልድ ባይ አን አክት ኦፍ ፍሪደም ኢት ውድ ሃቭ ቢን ፖሲብል ፎር ሂም ኖት ቱ ክሪኤት ኢት ሂዝ ዊል ወዝ ኖት ኢንክላይንድ ዛት ዌይ ባይ ኤኒ ሃየር ፕሪንሲፕል ፎር ኢት ኢዝ ኢትሰልፍ ዘ ሃየስት ፕሪንሲፕል ኦፍ ዲቫይን አክትስ ይላል። ፈጣሪ ዓለምን በነፃ ፈቃዱን የፈጠረው አለመፍጠርም ይችል ነበረ። የእሱ ፈቃድ በማንኛውም ከእሱ ፈቃድ በሆነ በላይ በሆነ መርህ ወደዚህ ወይም ወደዚያ እንዲያጋድል የሚደረግ አይደለም። የእሱ ፈቃድ የመጨረሻው መርህ ነው። የእሱ ፈቃድ የእሱ ፍላጎት ይሁን ያለው መርህ ነው።
መርሁን ደግሞ በማንኛውም ጊዜ ሊቀይረው ይችላል እንደማለት ነው። ዘ ኤግዚስታንስ ኦፍ ዘ ወርልድ ፋር ፍሮም ቢንግ ነሰሰሪ ኢዝ ዘ ፍሪ ኢፌክት ኦፍ ዘ ፍሪ ዊል ኦፍ ጋድ አልበርት ኢዝ ዜርፎር ሮንግ ኢን አሱሚንግ ዛት ጎድ ኩድ ክሪኤት ኦንሊ ዋት ሂ ክሪኤትድ ኤንድ ዛት ዋት ሂ ክሪኤትድ ነሰሰርሊ። ወደ አማርኛ ስመልሰው የዓለም መኖር ይላል ጆን ስኮት የግድ አስፈላጊ ሆኖ ሳይሆን የፈጣሪ ነፃ ፈቃድና ጸጋ ውጤት ነው። እናም ይላል አልቤራድ የነቶሚስቶች ጋር የሚከራከር ነው። ፈጣሪ ሊፈጥረው የሚችለው የፈጠረውን ብቻ ነው፣ እናም የፈጠረው የግድ ስለሆነ ነው የሚለው አቋሙ ስህተት ነው ነው የሚለው። ይቀጥላል ኤንድ አለ ቶማስ ኢዝ ኢን ኤረር ዌን ሂ ቲችስ ዛት ዘ ወርልድ ኢዝ ነሰሰሪሊ ዘ ቤስት ፖሲብል ወርልድ። ቶማስም ይህ ዓለም ፈጣሪ የፈጠነው ምርጡና ከሁሉም የሚበልጥ ነው ማለት የሚያስተምረውም ስህተት ነው ይላል። ይቀጥላል ጆን ስኮት ምን ይላል ጎድ ዳዝ ኖት ክሪኤት ኦል ዛት ሂ ካን ክሪኤት ሂ ክሪኤትስ ኦንሊ ዋት ሂ ዲዛይርስ ቱ ኮል ኢንቱ ኤግዚስታንስ ዘ ፈርስት ኮዝ ኦፍ ቲንግስ ዘ ዲቫይን ዊል ኢዝ ኮንሲኬንትሊ ኦልሶ ዘ ሱፕሪም ሎ ኦፍ ክሪኤትድ ስፒሪትስ። ወደ አማርኛ ስመልሰው ፈጣሪ መፍጠር የሚችለውን ሁሉ አልፈጠረም፣ ሊፈጥር የፈለገውን ብቻ ነው የፈጠረው። የሁሉም መጀመሪያ የሆነው የፈጣሪ ፈቃድ የተፈጠሩ ነገሮች ሁሉ የበላይ ህግ ነው ይላል። እናም ይቀጥላል። አሁን ወደ ዋናው ነገር ልመጣ ነው። ጉድነስ ጀስቲስ ኤንድ ዘ ሞራል ሎ አር አብሶሉት ኦንሊ ኢንሶፋራስ አዝ ዘ አር ዊልድ ባይ ጋድ ይላቸዋል። እደግመዋለሁ። ጉድነስ ጀስቲስ ኤንድ ዘ ሞራል ሎ አር አብሶሉት ኦንሊ ኢንሶፋራስ ዘ አር ዊልድ ባይ ጋድ ይላል። ወደ አማርኛ አስመልሰው መልካምነት፣ ፍትህ እና የሞራል ህግ ፍጹም የሚሆኑት ፈጣሪ ስለፈቀዳቸው ብቻ ነው። ይሄ ነገር በጣም ኢምፖርታንት ነው። ደግመዋለሁ። መልካምነት፣ ፍትህ እና የሞራል ህግ ፍጹም የሚሆኑት ፈጣሪ ስለፈቀዳቸው ብቻ ነው ነው ያለው። ይቀጥላል። ኢፍ ዘ ዌር አብሶሉት ኢንዲፔንደንትሊ ኦፍ ዘ ዲቫይን ዊል እነዚህ ሞራል፣ ጀስቲስ፣ ጉድነስ ያላቸው ኢፍ ዘ ዌር አብሶሉትሊ ኢንዲፔንደንት ኦፍ ዘ ዲቫይን ዊል ጎድስ ፓወር ውድ ቢ ሊሚትድ ባይ ኤሎ ኖት ዲፔንዲንግ ኦን ሂም and would no longer be the highest freedom or consequently the supreme being ይላል። እነዚህ ከፈጣሪ ፈቃድ ፍጹም ውጭና ነፃ ከሆኑ የፈጣሪ ስልጣን በእነዚህ ህጎች የተገደበ ነው ማለት ነው። አላየ ወደማን ያስመልሰው እነዚህ መልካምነት፣ ፍትህ፣ የሞራል ከፈጣሪ ፈቃድና ፍጹም ውጭና ነፃ ከሆኑ የፈጣሪ ስልጣን በእነዚህ ህጎች የተገደበ ነው ማለት ነው። እናም እሱም ከፍተኛው ነፃነት አይደለም ማለት ነው። እናም ፍጹም ፈጣሪ መሆኑን ያቆማል ማለት ነው ነው የሚለው አርጊሜንቱ። እውነታው ግን ይላል ኢን ሪያሊቲ ዘ ጉድ ኢዝ ዜርፎር ዘ ጉድ ኦንሊ ቢኮዝ ኢት ኢዝ ጎድስ ፕሌዥር ዛት ኢት ሹድ ቢ ሶ። ምን አለ? እውነታው ግን መልካም የምንለው መልካም የሆነው ፈጣሪ መልካም ይሁን ብሎ ስለፈቀደ ብቻ ነው ነው የሚለን። ጎድ ኩድ ባይ ቨርቹ ኦፍ ሂዝ ሱፕሪም ሊበርቲ ሱፐርሴድ ዘ ሞራል ሎ ዊች ናው ገቨርንስ አስ ባይ ኤ ኒው ሎው አዝ ሂ ሱፐርሴድድ ዘ ሞሳይክ ሎ ባይ ዛት ኦፍ ዘ ጎስፐል። አያችሁ ፈጣሪ በፍጹም ነፃነቱ አሁን እኛ ከምንመራበት የሞራል ህግ በላይ ነው። ልክ የሙሴ ግን በወንጀል እንደሻረው ሁሉ አሁንም ሊሽረው ሊለውጠው ይችላል። ማንኛውንም ግን ሊለውጠው ሊሽረው ይችላል። አራርጊሜንት መነሽ ከመነሻው ተነስቶ እንዲህ አይነት ድምዳሜ ላይ ነው የሚደርሰው። እና ሉክ ማይንድ እንዴት ነገሮችን መተንተን እንደሚችል ማሳያ ነው ይሄ። አበበ ላለ ሂ ኩድ ኤንድ ሁ ኖስ በት ዋት ሂ ሪሊ ዳዝ ኢን ሜኒ ኬዝስ ከምንም በላይ ይችላል። ማን ያውቃል? በብዙ ነገሮች ፈጣሪ ያደረገውን ማን ያውቃል? this is important ተመልከቱ። ዘ ጋድ አለ exempt us from doing good without our seizing on that account to be good። አይገርምም? ጋድ can exempt us from doing good without our seizing on that account to be good አለ። መልካም መሆናችንን ሳይቀይረን መልካም እናናደርግ ሊያደርግ ይችላል አለ። መጥፎም እያደረገን መልካም ሊያደርገን ይችላል። መልካም ናችሁ ሊለን ይችላል። ህጉን እንዳለ ሊቀይረው እንደፈለገ ሊቀይረው ይችላል ማለት ነው። ኢን ዘ ክሪኤሽን አዘ ኢን ዘ ገቨርንመንት ኦፍ ዘ ወርልድ ጋድ ኖስ ኖ አዘር ሎ ኖ አዘር ሉድ ኖ አዘር ፕሪንሲፕል ዛን ሂዝ ኦን ፍሪደም አለ። ዓለምን ሲፈጥርም ሆነ ሲገዛ ፈጣሪ ከሱ ፈቃድ ውጭ የሚመራው ህግ፣ ደንብ ወይም መርሆ የለም። ኤንድ አለ ኢት ኢዝ ቢኮዝ ሂ ኢዝ ፍሪ ቱ ኤግዘምፕት አስ
in case he so desires, he so desires, from carrying out any particular law of the moral code that the church intern has the right to grant dispensation. አያችሁ? እናም እንዲህ ነጻ ስለሆነ ፈጣሪ በፈቀደ ጊዜ እኛን የተለየ ሞራል ግን ከመከተልና ከመተግበር ነጻ ሊያደርገን ይችላል። ከተጠያቂነት የፈለግነውን ብን ባናከብርም ህጉን ነጻ ሊያደርገን ይችላል። እናም ቤተክርስቲያንም ከተጠያቂነት የሚያነጻንም ዲስፔንስ የሚያደርገንም የፈለግነውን ኃጢአት ፈጽመን የምናደርገውን ህጉን ሊሽረው ሊቀይረው ሊለውጠው እንደፈለገው ሊያደርገው ይችላል የሚለው መገለጫ ነው። እና ምን ይላል አርጊመንቱ ሲያጠናክር? ኢፍ ጋድ ኢዝ ኖት አብሶሉትሊ ፍሪ ኢን ዚስ ማተር አንድ ሂ ኢዝ ኢን ኦል ቲንግስ ኢፍ ሂ ኢዝ አስ ቶማስ ኦፍ አኳይን ክሌምስ a being absolutely determined in his will by his supreme wisdom, what becomes the right of the indulgence? ፈጣሪ ፍጹም ነጻ ካልሆነ፣ ፈጣሪ ቶማስ አኳይነስ እንደሚለው በሱ ፍጹም እውቀት ፈቃዱ የሚወሰን ከሆነ ንስሐ መግባት እንዴት ሊሆን ይለናል። እንግዲህ እንደ ቶማስ ከሆነ እምነት ፈጣሪ የሞራል ህጉን ሲፈልግ መልካሙን ክፉ፣ ክፉን ደግ፣ ፍትሐዊ ጀስቲስ የተባለውን አንጀስት ነው ብሎ ሊያደርገው ይችላል። ከሱ በላይ ምን አለ? ስለዚህ ሰዎች ኃጢአት ሰርተው ሲያበቁ፣ የፈጣሪ ንግ ጥሰው ሲያበቁ፣ ፈጣሪ እንዲምራቸው የሚጠይቁት እኮ እሱ እንደፈለገው ኃጢአቱን ቅድስና ቅድስናውን ኃጢአት ሊያድርግ ይችላል ብሎ ስለሚያምኑ ነው። እንደፈለጋቸው ጥሰው ሲያበቁ እሱ እንደዚህ ያደርግልናል ብለው ስለሚያምኑ ነው። የሄዶን እስኮት አርጊሜንት ይሄ ነው። ፈጣሪ እስከፈቀደ ድረስ ማንኛውም ነገር ትክክል ነው። መግደልም ትክክል ነው። ያው ለዚህ እኮ ነው ሃይማኖቶች እና የሃይማኖት አባቶች ፈጣሪ ባረከው ጦርነት ነው የሚሉ። ራሽናሊቲን ስለማይቀበሉ እንደ ምኞታችን መኖር አለብን ብለው ስለወሰኑ ነው። ሪያሊቲን እናሸንፋለን፣ በህግ አንገዛም፣ ምኞታችን በማድረግ ሪያሊቲ ተብየውን ያለ ህግ እንደሚኖር እኛ እንደፈለግን እንደምንሰፋው እናረጋግጣለን ነው። ስለዚህ ፈጣሪ ቢፈልግ ኃጢአቱን ደግነት፣ ደግነቱን ኃጢአት ማድረግ ይችላል። የሰው ልጅ ከመለመን ውጪ ምንም ሊያደርግ አይችልም ነው እያለን ያለው ዶን ስኮት። ይሄ በተዘዋዋሪ አእምሮ አስቦ ምንም ሊያደርግ አይችልም፣ ፈጣሪ የተፈጥሮን ህግ እንደፈለገው ሊቀይረው ይችላል የሚለው ምኞታቸው መገለጫ ነው። ይህንን ተፈጥሮን አንፈልገውም፣ እኛ የምንፈልገው እንዲህ ነው ብለን ፈጣሪን ከጠየቅነው ሊቀይርልን ይችላል። ሶ ከፈጣሪ ጋር የምናደርገውን ጦርነት ማን ነው? ከተፈጥሮ ጋር ለምናደርገው ጦርነት ፈጣሪን ለምነዋለን፣ ፈጣሪ ይቀይርልናል፣ እንደ ምኞታችን ያኖረናል የሚል ሴት አፕ ነው ማይንዳቸው። እኔ ግን ይህን የምረዳው ምን ማለት ነው? ፈጣሪ የፈጠረውን አንፈልግ ብሎ ፈጣሪ እንደመቃወም ነው። ተመልከቱ፣ ፈጣሪ የፈጠረውን ቀይርልን ማለት ፈጣሪ የፈጠረውን አንቀበልም ነው። አሁን እሱን በማሞገስ እንደፈለገው ሊያደርግ ይችላል፣ ይሄን ሊያደርግ ይችላል የሚለው በኋላ ለምኞታቸው መሳካት ባክግራውንድ ግራውንድ መሰረት ሲያኖሩ ነው። ፈጣሪን ለማታለል እነሱ ፈጣሪ የሚሉትን ለማታለል ሲፈልጉ ነው። አንተ ፈጣሪ የፈጠርከውን ልትቀይረው ትችላለህ፣ እንደፈለግክ ማድረግ ትችላለህ፣ ያወጣውን ህግ መልካሙን ክፉ፣ ክፉን ጥሩ፣ ኃጢአቱን ቅድስና ቅድስናውን ኃጢአት ማድረግ ትችላለህ። አንተ ከምንም በላይ ነህ፣ ሱፕሪም ነህ። ስለዚህ እንደ ምኞታችን አድርግልን ብንል ታደርግልን አለ የሚለው እንግዲህ ያው እግዚአብሔርን ምንድን ነው የሚባለው ማባበያ ፍላተሪንግ ነው። ዶሮ ዶሮ ፍላተሪንግ ይሁን እኔ እንደ መቃወም አድርጌ ነው ፈጥረው የምቆጥረው። ለእኔ እናምነዋለን የሚሉት ፈጣሪ ለምን እንዲያድገ ፈጠርከን የሚል ጥላቸው ከፈጣሪ ነው። የሚመኙት እሱ የፈጠረውን ተፈጥሮ መልሶ እንዲያጠፋላቸው ነው። በልመና በጸሎት ፈቃዱን እንዲቀይር ከራሱ ጋር ተቃራኒ ሆኖ እንዲሰራ ነው የሚጠይቁት። ይህንን አሁን የፈጠርከውን ምሁራን ህግ ምናምን የምትለውን አንፈልገውም፣ ቀይርልን። ምክንያቱም ትችላለህ፣ መቀየር ትችላለህ። ምክንያቱም ከአንተ በላይ ፍጹም የለማ። ስለዚህ ማይንዳቸው ውስጣቸው ይሄ ስለማንፈልገው ቀይርልን ነው። ይህን የሚያስብ አእምሮ አንፈልገውም ቀይርልን ነው። እንደ ምኞታችን አድርገን አኑረን ነው። እናም የፈጠርከውን ቀይረው አንፈልገውም። ወይስ ደም አይደለም ተሳስተሃል
እኛ አንፈልገውም እያሉን ተሳስተሃል እያሉን እና የፈጣሪን ፈቃድ የሚያከብረው ማን ነው? እኔ ነኝ። በተፈጣሪ በተፈጥሮ በፊዚክስ በባዮሎጂ በኬሚስትሪ ራሱን ልገልጿል የምለው እኔ ነኝ ወይስ እነሱ ናቸው? እኔ ነኝ። እኔ ፈጣሪ የፈጠረውን ይህንን ዓለም ሳላወላዳ ተቀብዬ እሱ ባስቀመጠው ሕግ መሰረት መኖር አለብኝ የምል ነኝ። ለዚህም ሕጉ በአእምሮ ተመንምኖ የሚደረስበት ነው ብዬ ምክንያቱም ፈጣሪ አእምሮን የፈጠረልኝ መርምሬ ሕጉን እንዳውቅና ሕይወቴን በዚህ እንድመራ ስለሆነ ሕጉም እንደሆነ ለማወቅ እየሞከርኩኝና በዚህ ለመኖር እየጣርኩኝ ነኝ። እነሱ ግን ፈጣሪ ከራሱ ከፈጠረው ተፈጥሮ ጋር ጠላትነት እንዲፈጥር ነው የሚጠይቁት። ከራሱ ጋር እንዲጣላ ነው የሚጠይቁት። እናም እኔንም በተመሳሳይ ከተፈጥሮ ጋር ተስማምቼ ከመኖር ይልቅ እሱ የፈጠረውን ተፈጥሮ ተቀብዬ ከመኖር ይልቅ እምቢ ተፈጥሮን አልቀበልም ብዬ ከፈጣሪ ጋር እንድጣላ ይወተውቱኛል። ቡድን ለማብዛትና በጠቅላላ ብዛት ሲኖረን ሰዎች የምንባል ምኞታችን እንዲሳካ ይሄን ተፈጥሮ የማንፈልገው ሰዎች ብዛት ሲኖረን ከብዛታችን ምክንያት ፈጣሪን ለማንበርከክ እሺ ብሎ ሕጉን እንዲቀይር ለማድረግ የተፈጥሮን ሕግ በማክበር ብቻ ሊገኝ የሚችለውን ነገር የተፈጥሮን ሕግ እንዳላከብርና እንድቃወም ስለሆነም የፈጣሪን ጸጋ በተዘዋዋሪ እንዳጣ ነው የሚወተውቱኝ። እነዚህ ሰዎች ሰውን ይገላሉ። ለምንድን ነው የሚገሉት? ፈጣሪ የፈጠረውን ለማጥፋት ነው። ሌላ ምን ትርጉም ትሰጠዋል? አርፎ የተቀመጠን ሰው መብታቸውን ህይወታቸውን ለህይወታቸው አደጋ ያልሆነውን ሰው ሄደው የሚገሉት ፈጣሪ የፈጠረውን እያጠፉት ነው። እናም ሰው በፈጣሪ እያመኑ እንዴት እሱ የእሱን ስራ ያበላሻሉ ያጠፋሉ ይላል። እንዴ እኔ እኮ እያልኩ ያለሁት ምንድን ነው? ፈጣሪ የፈጠረውን ጠልተውታል። ጥላቸው ከፈጣሪ ነው። ቢቻል በልመና ከራሱ ጋር እንዲቃረን እምቢ ካለ ደግሞ የሚወደውን በማጥፋትና በመግደል በማስፈራራት እሺ አጠፋዋለሁ፣ ሀሳቤን ይቀይራል ብሎ እንዲቀበላቸው ለማድረግ ነው። እነሱ ፈጣሪ ኢራሽናል እንዲሆን ነው የሚፈልጉት የሚለምኑት። አልፎ ተርፎ የእነሱን ፍላጎት ብቻ እንዲፈጽምላቸው ራሱ ፈጣሪ ሊደልሉት ሊያሞኙት ይሞክራሉ። እናም እንዲመስል የሚል ይመስለኛል ውስጣዊ ማንነታቸው። ይህንን ተፈጥሮ የተፈጥሮ ህግ፣ የፊዚክስ ህግ ወዘተ አንተ አይደለም የፈጠርከው ሰይጣን ነው የፈጠረው፣ ወይም አንተ የፈጠርከውን ሰይጣን ነው ያበላሸው የሚሉ ይመስለኛል ውስጣቸው። ማይንዳቸው እንደዛ የሚል ይመስለኛል ውስጣቸው፣ ራሳቸውን ማይንዳቸውን ለማሳመን ወይ ደግሞ ምኞታቸው ትክክል መሆኑን ለማረጋገጥ። እንግዲህ ይህን የሚሉት እንግዲህ አሁን እነሱ ብልጦ ነው ማለትም የእነሱ እውቅና ከምንም በላይ መሆኑን ፈጣሪም ያለ እነሱ እውቅና መኖር የማይችል አድርጎ የሚወስድ ቂላቂልነት የፈጠረው የእነሱ ጥበብ መሆኑን እኛ እውቅና ካልሰጠን ይህ አንተ እኮ ስራ አይደለም ብለህ ሰንለው፣ አይ እነዚህ ሰዎች የእኔ ስራ ነው ካልኩኝ አይወዱኝም፣ ይጠሉኛል ብሎ አይ የእነሱ ፍቅር ይበልጥብኛል ብሎ ፈጣሪ እንግዲህ የእነሱ ጥበብ ነው። ፈጣሪ አው ልክ ነው የእኔ ስራ አይደለም እንዲላቸው እንግዲህ አለማወቅ ድንቁርናዎች መገለጫዎች አንዱ ይሄ ነው። የሌለህ ያለ ይመስልሃል። እናም እንደነሱ ብልጠት ፈጣሪ የእሱን ፈጠራ ዲናይ ሲያደርጉ ፈጣሪ በእነሱ የሚያገኘው እውቅና በልጦበት የእነሱን እውቅና ለማግኘት ሲል ብቻ አሁን ይሄ እኔ እንዲህ መጥፎ አድርጌ ተፈጥሮን አልፈጠርኩትም፣ እኔ እንደዚህ አልነበረ የፈጠርኩት ሰይጣን አበላሽቶት ነው ብሎ እሱ የፈጠረውን ተፈጥሮ እንዲያጠፋላቸው እናም የእነሱን ምኞት ብቻ እንዲፈጸምላቸው ነው። በሌላ በኩል ስገምተው ይሄ ድራይቭ ወይም ሞቲቭ የሚመራቸው ሰዎች የሚመራቸው ለምን ሰዎች አድርገህ አእምሮ ያለው አድርገህ ፈጠርከን ብለው ተቃውሟቸውን፣ ምሬታቸውን የሚገልጹ ይመስለኛል። ለምን የራሴን ጉዳይ ራሴ እንድወስን በራሴ ጉዳይ ኃላፊነት እንድወስድ እና ሳጠፋ ራሴን ተጠያቂ የሚያደርግ አድርገህ ፈጠርከኝ የሚል ውስጣዊ ቅሬታ የሚሰማቸው ይመስለኛል። አንዳንድ ሰዎች እኮ ምን ነው ውሻውኝ በተፈጠርኩ እያሉ ምኞታቸውን ሲገልጹ እንሰማለን። እናም እነዚህ ሰዎች እናምነዋለን የሚሉትን ፈጣሪ የማይወደውን ነው የሚሉት በማድረግ ፈጣሪ ምን ማድረግ ትችላላችሁ? ምን ምርጫ አላችሁ? እኔ እናንተ እንዲያድርግ በመፍጠሬ አጥፍቻለሁ፣ ጊልቲ ነኝ፣ እንዲያድርጌ እናንተ መፍጠር አልነበረበኝም ብሎ እግራቸው ላይ ወድቆ ይቅርታ እንዲጠይቃቸው የሚፈልጉ አይነት ይመስለኛል። ውስጣቸው የሆነ ደስ የማይለውን ነገር በማድረግ እሺ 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 እናንተ እንዳላችሁ አድርጋለሁ የሚል አይነት ይመስለኛል። ድሮም በሞራል በሚለው መጽሐፌ ላይ የህፃናት
ሜንታሊቲ ብዬ አስቀመጥኩት። እንዳትረሱ ህጻናት ወላጆቻቸው የሚፈልጉላቸው እንዲያደርጉ በመለመን እምቢ ካሉ ደግሞ ወላጆቻቸው የሚወዱትን ነገር በመሰባበር በማጥፋት የሚፈልጉትን እንዲያደርጉላቸው የሚፈልጉት አይነት ማለት ነው። ሰዎች ራሳቸውን፣ አካላቸውን እንዲሁም ነፍሳቸውን ኃጢአት የሚሉት በማሰራት ራሳቸውን የሚጎዱት ይህ ድራይቭ እየመራቸው ይመስለኛል። ፈጣሪን ለማናደድ ለማሳዘንና በስራው እንዲጸጸት ለማድረግ ፈጣሪ የፈጠረውን የሚወደውን ፍጥረት በመጉዳት ፈጣሪን ማሰቃየት ይመስለኛል። የዓለምን እውነት በአእምሯቸው አቅም ፊት ለፊት ገጥሞ መቋቋም ስለሚፈሩ ይህንን የራሳቸውን ስንፍና ላለመቀበል ጥፋቱ የእነሱ ሳይሆን የፈጠራቸው መሆኑን በእሱ ላይ በማላከክ ሰውን ውሸታም፣ አታላይ፣ ገዳይ በማድረግ ነው የፈጠርከው። ንጹህና ከኃጢአት የጸዳ ሰው ፈጥራለሁ ብለህ ያልከው አልተሳካልም በማለት ምሬታቸውን የሚገልጹ ይመስለኛል። ማንኛውንም አይነት ኃጢአት በመስራት ይሄው አንተ የፈጠርከው ሰው የፈጠርከኝ ሰው ኃጢአተኛ ነኝ፣ ይህንን ፈጥር ያለው ብለህ ልትኮራ አይገባም፣ ማፈር አለብህ የሚል ስሜት ፊሊንግ ውስጣቸው ያለ ይመስለኛል። የተበቃይነት ስሜት፣ እኔ እንደተጎዳው አንተም ተጎዳ የሚል የተበቃይነት ስሜት የሚመራቸው ይመስለኛል። ክርስቲያን ሆነው ክርስትናን እየሰበኩ በሆነ የሚኖሩት ሌላ መሆኑ የዚህ ጥሩ ማሳያ ነው። የሚሰብኩትን ሳይሆን ማንኛውንም የተከለከለው መጥፎ ነገር የሚሉትን ሁሉ ያደርጋሉ። እንደሚናገሩትም አይኖሩትም። እነዚህን የሃይማኖት ሰባኪዎች እንደሚሰብኩት የማይኖሩትን ለምን እንደዚህ ትኖራላችሁ ሲባሉ የምንሰብከውን እንጂ የምንኖረውን አትመልከቱ እያሉ የሚሰብኩትን የተመለከተ ቀና ሰው እንዴት መልካም ነገርን፣ ደግነትን እየሰበኩ መልሰው ተቃራኒ ያደርጋሉ ይላል። ግራ ይገባዋል። ለምንድን ነው እንደዚህ አይነት ሃይማኖት ሰባኪዎች የምንሰብከውን እንጂ የምንኖረውን አትመልከቱ የሚሉ? በዚህ ላይ ያለኝን ሀሳብ በሚቀጥለው ፕሮግራም ያቀርባለሁ። አሁን በዚሁ አቆማለሁ። አመሰግናለሁ።